ሰላም እንዴት ናችሁ? የውቤቴክ ዩቲዩብ ቻናል ቤተሰቦች ዛሬ በአዲስ አሪፍ ቪዲዮ መጥቻለሁ። ኮምፒውተር ጌሞችን .exe የሆኑ ወይም ደግሞ ኤክሲኪዩተብል ፋይሎችን ኦር አፕሊኬሽኖችን እንዴት በስማርት ስልካችን መጫንና መጠቀም እንደምንችል እናያለን። አብራችሁን ቆዩ ያልኩኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። አሁን በቀጥታ ወደ ዛሬው ቪዲዮአችን እናልፋለን። ለዚህ ስራ የሚያስፈልጉን አፕሊኬሽኖች አሉ እና እነዛን አፕሊኬሽኖች ዳውንሎድ የምናደርግባቸውን ሳይቶች ከታች ዲስክሪፕሽኑ ላይ ሊንኩን አስቀምጫለሁኝ። በዛ ዳውንሎድ በማድረግ እንጠቀማለን ማለት ነው። እና እኔ አሁን ዳውንሎድ አድርጌዋለሁ። ልክ መጀመሪያው አፕ ዋይን ይባላል። ዋይን የሚባለውን አፕ ዳውንሎድ እናደርጋለን ማለት ነው መጀመሪያና ዋይን የምናደርግበት ድረገጽ ይሄኛው ድረገጽ ነው እና እዚህ ላይ ገብተን ዋይኑን እናወርዳለን ማለት ነው። ላተስትም አለ 3.0 አለ 2 ምናምን አለ 2.16 አለ ግን ላተስቱን እናወርዳለን ማለት ነው። እና አሁን ላተስቱ 3.14 ነው ማለት ነው። እና አሁን እዚህ ያለው 3.14 ነው እና እሱን ኤፒኬ ፋይሉን ስልካችን ላይ ዳውንሎድ እናደርጋለን ማለት ነው። ልክ አሁን ባሳያችሁ ሊንክ ዲስክሪፕሽን እንገባለን። ዋይኑን እናወርደዋለን ማለት ነውና ዋይን የሚለው አፕሊኬሽን ሆስት ነው ማለት ነው እና እንደ ቪርቹዋል ነው የሚጠቅመን፣ እንደ ቪርቹዋል ይጠቅመናል ማለት ነው። አፕሊኬሽኖችን ረን ለማድረግ ማለት ነው። ፒሲ ኦር ላፕቶፕ አፕሊኬሽኖችን ወይ ጌሞችን እንትን ለማድረግ ረን ለማድረግ የምንጠቀምበት አፕ ነው ማለት ነው። እና አሁን እኔ ዳውንሎድ እያደረኩት ነው። ዋይን ልክ ዳውንሎድ ከተደረገ በኋላ ፋይል ማናጀራችን ውስጥ እንገባለን። ፋይል ማናጀራችን ውስጥ እኔ አሁን ኤስዲ ካርድ ላይ ነው ሪከርድ ያደረኩትና ኤስዲ ካርድ ውስጥ ገባና ዋይንን አሁን እኔ 3.14 ሚሊዮን ኦር ደግሞ ላተስቱን ነው ያወረድኩት ማለት ነው። ልክ ዋይኑን እጭነዋለሁ፣ ኢንስቶል አድርገዋለሁ ማለት ነው። ስልኬ ላይ ኢንስቶል አድርገዋለሁ። ኢንስቶሊንግ ያለ ነው ስልኬ ላይ እየጫነልኝ ነው ማለት ነውና ዋይን ልክ እንደ ቪርቹዋል ነው ማለት ነው። ኮምፒውተር ላይ እንደምንጭነው ቪርቹዋል ነው። አሁን ዋይን ጫነልኝ፣ አፕሊኬሽን ኢንስቶልድ ሆኗል። እንከፍተዋለን ማለት ነው። ስንከፍተው ኤክስትራክት ያደርግልናል ማለት ነው። ፋይሉን ራሱ ይሄን ኤክስትራክት አድርጎ ይጨርስልናል። ልክ ሲጨርስ ዊንዶ ኢንቫይሮንመንቱን ሴትአፕ ያደርግልናል ማለት ነው። እስከዚህ ድረስ ራሱን አውቶማቲክ የሚሰራልን። ልክ እዚህ ጋር ስንደርስ ልክ የኮማንድ አይነት ምልክት ያመጣልናል ማለት ነው። የኮማንድ አይነት ምልክት ሲያመጣልን ይሄ ኮማንድ ፕሮምፕቱ ነው ማለት ነው። የዋይን ኮማንድ ፕሮምፕቱ ነው። ልክ ይሄን ሲከፍትልን ልክ ዋይን ኮማንድ ፕሮምፕቱ ከተከፈተልን በኋላ እንደምታዩት ኪቦርድ መጻፍ አንችልም ማለት ነው። እና እዚህ ኮማንድ ላይ ቴክስት ኢንፑት ማድረግ አንችልም እና ቴክስት ኢንፑት ለማድረግ ደግሞ ሌላ አፕሊኬሽኖች ያስፈልጋሉ ማለት ነው። ሶ ሌላ አፕሊኬሽን ይሄን ኮማንድ ፕሮምፕት ቴክስት ለማድረግ የሚያስፈልገን አፕሊኬሽን አለ። ሶ ጉግል ፕሌይ እንገባለን። ጉግል ፕሌይ ላይ ስክሪን ሮቴሽን እናስገባለን። መጀመሪያ ስክሪን ሮቴሽን የምናስገባው ስክሪን ሮቴት አድርገን ነው ሪዞሉሽንን ማስተካከል የምንችለው እና ስክሪን ሮቴሽኑን ኮንትሮል የሚያደርግልንን አፕ ሰርች አድርገን እናወርዳለን ማለት ነው። እንደምታዩት ስክሪን ሮቴሽን ኮንትሮል የሚለውን አፕ ፕሌይ ስቶር ላይ ስንጽፍ እንደዚህ ይመጣልናል ማለት ነው። እኔ ዳውንሎድ ስላደረኩት ኦፕን ነው የሚለኝ። ከዛ በኋላ ኪቦርድ ደግሞ ክላቪስ ኪቦርድን እናወርዳለን ማለት ነው። ክላቪስ ኪቦርድ ፍሪ ብለን ሰርች እናደርጋለን። ከዛ በኋላ እኔም አሁንም ዳውንሎድ አድርጌዋለሁ። ለዛ ነው ኦፕን የሚለኝ። ከፍተዋለሁ። ኪቦርዳችንን ወደ ክላቪስ ኪቦርድ እንቀይረዋለን ማለት ነው። እና አሁን በሄድኩት ስቴፕ ቼንጅ እናደርገዋለን። ከዛ በኋላ እኛ እዚህ ጋር ስክሪን ሮቴሽን ኮንትሮሉን ሲከፍትልን
ለምሳሌ ስክሪን ሮቴሽን ማድረግ ማንችልባቸው ቦታዎች ላይ ስክሪን ሮቴሽን ማድረግ እንድንችል ያደርጋናል ማለት ነው። አሁን ለምሳሌ ፖርትሬት ላንድስኬፕ ማድረግ እንችላለን ማለት ነው። ኦሪጂናሊ ስልካችን ስክሪን ሮቴት በማያደርግበት ቦታ ራሱ ሮቴት ማድረግ እንድንችል ነው የሚያደርገን ማለት ነው። ለዛ ግን ሮቴት ካደረግን በኋላ ደግሞ ቴክስት ኢንፑት ለማድረግ ቀጥታ ኪ የቀደም ያወረድነውን ኪ ሾው የሚያደርግልንን አፕ እናወርዳለን ማለት ነው። ሁሉንም አፕሊኬሽኖች የምታወርዱበትን ሊንክ አስቀምጬላችኋለሁ። ልክ ሾው ኪ የምትለዋን አፕ ከጫንም በኋላ እንከፍተዋለን። ልክ ሾው ኪንም ከከፈትን በኋላ እዚህ ጋር እንደምታዩት ኖቲፊኬሽን ባሩን ስክሮል ስናደርገው ሾው ኪም መታልናለች ማለት ነው። እና ኪቦርድን ኦሪጂናሊ በማናገኝበት ቦታ ላይ ኪቦርድን የትም ቦታ ላይ ማምጣት እንድንችል የሚያደርገን አፕሊኬሽን ነው ማለት ነው። ሶ ኪቦርዱን የትም ቦታ ላይ ሾው ኪን ስንነካ ኪቦርድ ይመጣልናል ማለት ነው። እና ኪቦርድ እንዲመጣልን እነዛ ሶስቱን ነገሮች ወይ ደግሞ ሶስቱን አፕሊኬሽኖች ማውረድ ግዴታ ነው ማለት ነው። እና እነዛን ካወረድን በኋላ አሁን ዋይናችንን ሰርች እናደርጋለን ማለት ነው። አሁን እንደምታዩት ዋይን ከፍቶልኛል። የቀደሙ ኮማንድ ፕሮምፕት ላይ ነው ማለት ነው የከፈተልኝ። እና ኮማንድ ፕሮምፕቱ ላይ ቴክስት እንዴት ኢንፑት ማድረግ እንደምንችል ነው አሁን እንግዲህ የምናየው። ልክ ሾው ኪ የምትለውን አፕ ስንነካት ኪቦርዳችን ይመጣልናል ማለት ነው፣ ብቅ ይልናል። ከዛ በኋላ የምናስገባው ኮማንድ አለ እና ዊን ኢሲኤፍጂ እንጽፍና ከዛ በኋላ ኢንተርን እናካለን ማለት ነው። አሁን ከጎን ጽፌላችኋለሁ። ልክ የሚታየው ፊደል ብቻ እናስገባና ኢንተር እንላለን ማለት ነው። ልክ ምናየውን ፊደል አስገብተን ወይ ደግሞ ዊን ኢሲኤፍጂን ስናስገባ ሴቲንጉን ያመጣልናል ማለት ነው። ልክ ሴቲንጉ ሲመጣለን ቀጥታ ያለው ኮንፊግሬሽኑ በዲፎልት ነው ያለው። በዲፎልት ያለውን ኮንፊግሬሽን አሁን እኛ ወደ ምንፈልገው እናስተካክለዋለን ማለት ነው። እና አሁን ማስተካከል ያለብን ቀጥታ ሌሎቹ ቢቀመጡም ስክሪን ሪዞሉሽን የሚለው ኢፌክት ስላለው እሱን እንቀንሰዋለን ማለት ነው። 480 ላይ ነው ያለው፣ እኛ እንቀንሰዋለን ወደ ምንፈልገው ማለት ነው። ስልካችንን እንዳያደክምብን ማለት ነው። ሪዞሉሽኑን እንቀንሰዋለን። ከዛ ሪዞሉሽኑን ወደ ፈለግንበት ወይ ደግሞ ወደሚመቸን ከቀየርን በኋላ አሁን በቀጥታ ከዚህ ሴቲንግ እንወጣና ሴቭ አድርገን ከወጣን በኋላ አሁንም ዋይን ኮማንድ ፕሮምፕቱ ላይ ከገባን በኋላ ምንድነው የምናደርገው? የቀደም ያስገባነውን ኪ ወይ ደግሞ ዊንኤስኤፍጂ የምትለዋን ኪ ካስገባን ወደ ዊንዶውስ ኢንቫይሮንመንት ይወስደናል ማለት ነው። ዊንዶውስ ኢንቫይሮንመንት ማለት የትኛው ዊንዶው ላይ መጫወት እንደምንችል የሚያስመርጠን ኢንቫይሮንመንት ነው ማለት ነው። እኔ አሁን እዚህ ጋር ዊንዶውስ 7 መርጫለሁ። ዊንዶውስ 7 ከመረጥኩኝ በኋላ ኖርማሊ ይወጣና አሁን አንኢንስቶል ወይ ደግሞ ፎርስ ስቶፕ ማድረግ የምፈልገው አፕ አለ ወይ ደግሞ ይሄ ስክሪን ሪዞሉሽኑን እፈልገዋለሁ ማለት ነው። ስክሪን ሪዞሉሽኑን አፕሊኬሽን ውስጥ ሴቲንግ ገባና አፕሊኬሽን ውስጥ እፈልገዋለሁ። ልክ አሁን የኔ እዚህ ጋር ነው ያለው ስክሪን ሪዞሉሽን ኮንትሮሉን። አሁን እዚህ ጋር እኔ ፎርስ ስቶፕ እለዋለሁ ማለት ነው። ከዚህ በኋላ ስለማያስፈልገኝ ነው ፎርስ ስቶፕ ማደርገው ማለት ነው። ፎርስ ስቶፕ አድርጌው ከወጣሁኝ በኋላ ቀጥታ አውቶማቲካሊ ይሄ አውቶ ሮቴት የሚለውን የስልካችንን ቀጥታ ስልካችንን አፕ እንጠቀማለን ማለት ነው። ከዛ ዋይናችን ላይ እንገባለን። አሁንም እንከፍተውና ኮማንድ ፕሮምፕቱ አሁንም ይመጣልናል። ይሄ ኮማንድ ፕሮምፕት ጎን ላይ ስታርት የሚለው የዊንዶውስ 7 ኢንቫይሮንመንት አለን ማለት ነው። የዊንዶውስ 7 ኢንቫይሮንመንት ስላለን አሁን ኮምፕሊትሊ ዊንዶው ላይ ነው ያለነው ማለት ነው። ዊንዶው 7 ማድረግ የሚችለውን ስልካችን ላይ ማድረግ እንችላለን። ለምሳሌ ስታርትን ስነካ ራን ያመጣልኛል። ኦፕን የሚለው ላይ እኔ ብሮዝ አድርጌ ቀጥታ እዚህ ጋር ፒሲ ላይ ወይ ደግሞ ስልኬ ላይ ያለው ስቶሬጅ ይመጣልኛል። አሁን ለምሳሌ ሲዲ ካርድ አለ። ሲዲ ካርድ የኔ ሜሞሪ ካርድ ነው ማለት ስልኬ ላይ ያለው ሜሞሪ ካርድ ኖርማሊ ወደዚህኛው ኮንቨርት ይደረግልኛል ማለት ነው። ሶጣ እዚህ ጋር አሁንም ስቶሬጅ ብሎ የስልኬ ስቶሬጅም እዚህ ጋር አገኛለሁኝ ማለት ነው። ስቶሬጅ የፎን ስቶሬጅም የሲዲ ካርድንም ብሮዝ ማድረግ እንችላለን ማለት ነው። እና እኔ አሁን ከዚህ ከስልክ ስቶሬጅ ላይ ያስቀመጥኩት አለ .exe ፋይሎች ወይ የኮምፒውተር ፋይሎችን እንዴት መጫን እንደምንችል አሁን በቀጥታ እናያለን ማለት ነው። ለምሳሌ አውዳሲቲን እንጫነው።
አውዳሲቲን ስልካችን ላይ ይሄ የኮምፒውተር ፋይል ነው። ስልካችን ላይ ጭነን እስኪ ነው ቀጥታ ኦፕን እንለዋለን፣ ይከፍትልናል ማለት ነው። አሁን ኢንስቶሌሽን ፓርቱ ላይ ከፈተልን። ሴትአፕ ላንጉዌጅ እንመርጣለን። ልክ ኮምፒውተር ላይ የምናደርገውን ስልካችን ላይ ማድረግ እንችላለን ማለት ነው። አሁን አውዳሲቲን እየጫንኩት ነው። ኔክስት ለዋለሁ። አሁንም ኔክስት ለዋለሁ። ሲ ላይ ነው እየጫንልኝ ያለው ማለት ነው። ዴስክቶፕ ሾርት ከት እንዲከፍትልኝ ያደረኩት። አሁን ከዛ በኋላ ሲ ላይ እየጫንኩኝ ነው ማለት ነው። ፎን ላይ አውዳሲቲን እየጫንኩት ነው ማለት ነው። ሶ አሁን የኮምፒውተር ፋይሎችን ቀጥታ ስልኬ ላይ ራን ማድረግ ችያለሁ ማለት ነው። እና ዋይን የሚባለው አፕሊኬሽን በዚህ አይነት ፕሮሰስ ያለምንም ቅድመ ሁኔታ መጠቀም እንችላለን ማለት ነው። ለምሳሌ ይሄን ጭኖ ይጨረስልኝ ነው አውዳሲቲ። ቀጥታ አሁን ኔክስት ለዋለሁ፣ ፊኒሽ ለዋለሁ። አሁን ኖርማሊ ኦፕን ያደርግልኛል ማለት ነው አውዳሲቲ። አሁን ለምሳሌ ሾርት ከቱን ዴስክቶፕ ላይ አስቀምጦልኛል ቅድም እንዳዘዝኩት ማለት ነው። ደብል ክሊክ ሳደርግበት ኖርማሊ ይከፍትልኛል ማለት ነው። አሁን ፕሮግራም ላይ አሁን ለምሳሌ ፕሮግራም ላይ ቀጥታ አውዳሲቲን ፕሮግራሜ ላይ ጨምሮልኛል ማለት ነው። ሶ በእንደዚህ አይነት ሁኔታ ኮምፒውተር ፋይሎችን፣ ኮምፒውተር ጌሞችን፣ ኮምፒውተር ላይ የምንጠቀመውን የትኛውንም .exe ፋይሎችን ፒሲያችን ላይ ሆነን መጠቀም እንችላለን ማለት ነው። እና ያላችሁን ኮመንት ከስር አስቀምጡልኝ። ስለተከታተላችሁን ግን በጣም ነው ማመሰግነው። በሚቀጥለው ቪዲዮ እስከንገናኝ ድረስ ቻው፣ ደህና ሁኑልኝ።